ሰላም ጤና ይስጥልን ተመልካቾቻችን ይህ ባለም ስግር ህትመትና ማስታወቂያ ሀላፊነት የተወሰነ የግል ማህበር ካርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርት ስፖርት ፕሮግራማችን ነው በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥ ነው ከቀድሞ ንግድ ባንክ ተጫዋች ከሆነው ሸዋረጋ ደስታ ጋር የተደረገውን የመጨረሻ ክፍል ቃል ምልልስ እንድትካተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ በጋሹ አየለና እኔ ማለም ሰገስ የሆነ እስከ ፕሮግራማችን ፍጻሜ አብራችሁ ቆይ ሁሉ ስፖርት ሚቲንግ እናንተን እያዝናና አምስት የስኬት ዓመታትን አሳልፎ እናሆ ደርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ትላልቅ ወዶችን ምርጥ ምርጥ ጉርሾች ና ሰፋ ያለ የማሸነፍ እድልን ይዞ እስከ 300000 ድረስ ኑንሸል ይላል ከሁሉ ስፖርት ጋር የደገፉ ያረዱ ያሸንፉ እንኳን ደናመጣችሁ እንኳን አደረሳችሁ የአድዋ ድል ነበር አንድ ቁጥር ሰባተኛው የአድዋ ድል ባል በድምቀት ተከብሯል ያው የተለያዩ ደስ ማይሉ ነገሮች የታዩበት ቢሆንም ግን በአሉ በመላው ኢትዮጵያ በድምቀት ተከብሯል እኔ ቁጥሩን አልጠራም እንጂ የአድዋ ድለት ነው እኔ የተወለድኩት ቁጥር ጥራ እያላችሁ ዛፍ አቃጠል ደን ጨፈጨፍኩ ስለምትሉኝ እሱን ለላፍ እኮ ለዛ ብዬ ነው እና ግን በደመቀ ሁኔታ እኔ በነበርኩበት በጎርጊስ ያው በደመቀ ሁኔታ ለማክበር ሞከረናል ቢሳካም ባይሳካም ብቻ አክበረነዋል በድጋሚ መላው ኢትዮጵያ ህዝብ እንኳን አደርሳችሁ ለማለት እንወዳለን ተመልካቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስን በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ የዚህ ፕሮግራም የክብር ስፖንሰር ና የምንጊዜም አጋር ደግሞ ሁሉ ስፖርት ነው ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለም ስጋናችንን ለማቅረብ እንወዳለን ዛሬ የምናነሳው ያው ብዙ ጊዜ ፕሮግራም ወቅታይ ላይ ስለሚያ ተኩር ዛሬ የምናነሳው ርሰ ጉዳይ ወቅታዊ ረሰ ጉዳይ ይሆናል እሱም ያው እግር ኳሳችንና የህግ አጥራጓጎም የሚለው ላይ እናነሳለን ያው እንደሚታወቀው ብዙ ጊዜ እግር ኳሳችን ያው ባለበት ሂድ ባለበት መቆሙ ሳያንስ አንዳንድ ጊዜ ጊዜም ደግሞ እግር ኳሱን የውጤትም ሆነ እንቅስቃሴ እንትን ሊበክሉ የሚችሉ የተለያዩ ሀሳቦች ሲሰነዘሩና ልዩነቶች ሲፈጠሩ እንመለከታለን ያ ምንድነው እንግዲህ የህግ አጥራጓጎሙ ምን ያክል ክፍተት አለ ወይንስ ሰዎች የህግ አጥራጓጎሙን በሚፈልጉት መልኩ ስለሚተረጉሙት ነው ወይስ ደግሞ አውቆ ስለሚሸራረፉት ነው የሚለውም ነገር በስፋት ሊነሳ ይችላል ና ይህ ደግሞ በዚህ ለኢትዮጵያ እግር ኳስም ያው ከፍተኛ ራስ ምታት ሊሆን ስለሚችል በዚህ ላይ አንዳንድ ጉዳዮች እናነሳለን ብዙ ጊዜ አንድ ላይ የሚሰሩ ወገኖችም በሀሳብ ልዩነት የሚላዩበትም ነገር አለ ያው በሀሳብ ልዩነት መቀጠል ምንም የተለመደ ነገር ነው ነገር ግን የሀሳብ ልዩነቱ በምን ተፈጠረ አተረጓጎም ይታያል የሚለው የተለያዩ ችግሮችን እየፈጠረ ስለሆኑ በቅርቡ ብዙ የተመለከት ናቸው ነገሮች አሉ አሁን በስፋት እየተነሳም ያለው ነገር አለ የኢትዮጵያ እግር ኳስ ፌዴሬሽን ና በበላይነት የሚመራው ደግሞ የሊግ ካምፓኒው የየራሳቸው ተቋማት እንደሆኑ ይታወቃል ነገር ግን ደግሞ በስራ ሂደት የሚያገናኛቸው በልዩነትም ደረጃ ላይ የሚለያቸው ነገሮች አሉ አንዳንድ ጊዜ ግን የሚፈጠሩት ልዩነቶች ምናልባትም እግር ኳሱን እንዳይጎዱት ከወዲ ስጋት ሊገጥሉ አንዳንድ ጊዜ በቅርቡ እንኳ ራሱ የተነሱ ነገሮች አሉ በዚህ በኩል የኢትዮጵያ እግር ኳስ ፌዴሬሽን የህግ አተረጓጉሙ በተገቢነት መልኩ አለው ሲል በዛሬ ሞ ካምፓኒ በኩል ደግሞ የሚነሱ ሀሳቦች አሉ ከክለብም ጋር ተያይዞ የምነስ ቅሬታዎች ስላሉ እነዚህ ነገሮች እንዴት ነው የምንፈታቸው እንዴት ነው የሚታዩት የሚሉት ነገሮች ከወዲሁ ካልታዩ በቀጣይነት እግር ኳሱ ላይ ሌላ ጥላሸት ሊፈጥሩ ስለሚችሉ በዚህ ነገር ላይ ያለው ችግር እንዴት ይቀረፋል የህግ አተረጓጉሙ ውስጥ መልኩ ይታያል በሚለው ላይ እስ የተወሰነ አዎ አመሰግናለሁ አሌክስ እንደዚህ አይነት ጉዳዮች በኢትዮጵያ እግር ኳስ ላይ ደጋግመው ብቻ ሲሆን በጣም የተለመደ የተለመደና ልማዳዊም እየሆነ የመጣ ይመስለኛል ህግ አተረጓጎሞች ላይ ለምርጫ ጊዜ የምርጫ ህግ ቀየር አይቀየር ህጉ እንዲላል አይልም በተደጋጋሚ ምርጫዎች በመጡ ቁጥር የምንሰማቸው ጉዳዮች እንደሆነ ይታወቃል በውሳኔ ለማስተላለፍም አንዳንድ የህግ ክፍተቶች የነበሩባቸው አካሄዶች እንዳሉ ይታወቃል ሰሞነኛውም ያው በተጫዋይ ዝውር ጉዳይ የተነሱ አደለ በተጫዋይ ጉዳይ የኢትዮጵያ እግርኳስ ኳስ ፌዴሬሽን እና የሌክ ካምፓኒ እንዲሁም ደግሞ የለገጣፎ እግር ኳስ ክለብ ጋር ተያይዞ ሰሞኑንም እነህ ጉዳዮች በብዛት ሲነሱ ሲወሩ እንደነበር ይታወቃል ለገጣፎ ጨዋታ ሳይጨወታ የቀረበት አጋጣሚም እንደነበር ከሶስቱም ወገኖች የተለያ የተለያየ አካሄዶች ሲወጡ እንደነበር ይታወቃልና ለእግር ኳሱ የሚጠቅም እግር ኳሱን ከፍ ሊያደርግ የሚችል የሀገሪቱ እግር ኳስ ተጠቃሚ ሊሆን የሚችልበትን አካሄድ መከተሉ ነው ዋናው ነገር ምክንያቱም አዘንዶ ዝ እግር ኳሱ እንዲያድግ ነው እነ አካላትም እነ ክለቦችም የእግር ኳስ ፌዴሬሽንም የተቋቋሙት ክለቦች በራሳቸው ስምምነትና ፍላጎት ያቋቋሙት ሊክ ካምፓኒው የክለቦቹን መብትና ግዴታ ላይ የሚሰራ እንደሆነ ይታወቃል የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ከፊፋ ባገኘው ህጋዊ ሰውነትና በሀገሪቱ ህግ መሰረት የተቋቋመ ተቋም ነው እና አካላት መካከል ያሉት የህግ ክፍተቶችን እንዴት ነው ማስታረቅ የሚቻለው መጀመሪያ ህጎች በሚወጡበት ጊዜ አተረጓጓማቸው እንዴት ነው ሊሆን የሚችለው ህጎች ክፍተት ሊያመጡ የሚችሉባቸው ቦታዎችንስ በምን መልኩ ነው ሊታይ የሚችለው የሚለው ትልቅ ጥያቄ የሚፈጥር ጉዳይ ይመስለኛል እኛ ገር በሁሉም ሴክተር እንደምታውቀው ችግሮች ሲመጡ ነው ህጎች የሚታዩ ችግሮች በመጡበት ቁጥር ህጎቹ ለመተርጎም ስጥር የተለያዩ ክፍተቶች ና ያት ይሆናሉ በተለይ እግር ኳሱ ላይ ያሉ ተቋማት የህግ አናሊሲስቶች ወይም ደግሞ የህግ ጉዳይን በደንብ የሚያጤኑላቸው ሰዎች ሊኖሩ ይገባል ችግሩ ከመምጣቱ አስቀድሞ እንደ አንድ ዲፓርትመንት የምትተዳደርበትን ህግ የምትሄድባቸውን መንገዶች የምታደርጋቸውን ነገሮች እያየ ማኔጅ እያደረገ የሚያስተዳድር አካል ይኖራል በእርግጥ ግን ያ አካል የሚኖረው ችግር ከተፈጠረ በኋላ ወይም ደግሞ ሁኔታው አደጋው ከደረሰ በኋላ ነው አደጋው ከመድረሱ በፊት ሳይሆን ና እነኝ እነህ ነገሮች ቀድሞ ቢታዩና ና የህጋት ተረጓጓሞች ቢስተካከሉ ጥሩ ነው ለምሳሌ በአስመራጭ ኮሚቴ የተያይዘው በቅርብ ጊዜ ትውስታችን ነው ይኛው ስራ አስፈጻሚ ወደ ስልጣን ከመጣቱ በፊት ከባድ ውዝግብ እንደነበረ እናውቃለን በክለብ ተጫዋቾች ቅጣትና በዲሲፕሊን ጥሰት ጉዳይ ላይ ከዚህ ቀደም አሁን እያልኩ አይደለም በርካታ ክፍተቶች እንደነበሩ እናቃለን አሁንም እንደዚህ አይነት ነገሮች ተደጋግመው እየተነሱ ነው የህግ አተረጓጎም ና የህግ የተቀመጡ ነገሮችን በደንብ አናላይዝ አለማድረግ የፈጠሯቸው ክፍተቶች ለሀገሪቱ እግር ኳስ እያስቀምጡ የሚሄዱት አሻራ ላይም እያሳረፉ የሚሄዱት ጥሩ ያልሆነ መንፈስና ጥላ ከፍ ብሎ ይታያል ና ለእግር ኳሱ ድገትም ወደ ኳሱ የሚመጡ አካላትንም ሊገፋና ወደኋላ ሊያስቀር የሚችልበት እድል ሰፊ ሆኖ ነው ቀድሞ ቢታይ ቀድሞ ቢሰራባቸው መልካም ቀደም ባሉት ጊዜ ያው አንድ አይነት ጥፋት አጥፍተ ጨዋታው ቅዳሜ ከተካሄደ እኔ ሶስት ጨዋታ ቀጣለሁ ውድ በተካሄደው ጨዋታ ደግሞ ፋሲል አጥፍቶ ፋሲል አንድ ጨዋታ ይቀጣል ያ ፌዴሬሽኑ ነበር አሁን ግን ሊካምፓኑ ይዞታል አሁን ወደድንም ጠላንም በራሳችን ነው የምንተዳደረው ማለት ነው በሊግ ካምፓኒው ነው ክለቦች የሚተዳደሩት እና ክለቦች የሥነ ምግብ ባለሙያ ይቅጠሩ እንደምንለው ሁሉ የህግን ባለሙያ ያስፈልጋቸዋል አንዳንዴ የሚወጡት ደንቦች ውሳኔዎች ከህግ አኳያ እንዴት ይታያል ምን መደረግ አለበት የሚለውንም በተለይ መስሪያ ቤት ስትሄድ እኮ ጉዳይንም ምንም ጉዳይ ሲኖር ስትሄድ ህግ ክፍል ይባላል አሉ የህግ ክፍሎች አሉ በየመስሪያ ቤቶች ስለዚህ ክለቦቻችንም የህግ ባለሙያ ሊያስፈልጋቸው ነው አንድ ነገር አንድ ነገር ጫፍ ሳትይዝ ፎርፌ ልትሰጥ ፎርፌ መስጠት ባሉት ልጆች ገብተ የምችለውን ነገር ታደርጋለ እንጂ ሶስት ነጥብ ልታጣ ፎርፌ ለሰጥ አይገባም ለምንድን ፎርፌ የሰጠት የሰጠው ይሄ ከለብለ ለገጣፎ ፎርፌ ሰጥተዋል ለምንድን የሰጠው ይህም ፎርፌ ጸንቶበት ሶስት ነጥብ ሶስት ጎል ነው የተሰጠው አደል ልክ ነኝ ሶስት ተሰ ለምንድን ነው ያደረገው ብለ ስታዩ አንድ ጫፍማ ይዘዋል አንድ እውነት አለ ማለት ነው ያ እውነት ምንድን ነው ለምን እስከ ጥግ ለሜድ ፈለገ አለበለዚያም ይጫወት ነበረ ባሉት ልጆች እኛ ኮ ከሞሮኮ ጋር ስንጫወት በሞሮኮ ሜዳ ላይ ሰባት ልጅ ስድስት ልጅ እስከሚቀር ብዙ ጎል እንዳይገባብን ተጫወት መጨረሻ ላይ ፎርፌ ሰተናል ይህንን ማድረግ ይቻል ነበረ ስለዚህ የለገጣፉ አካሄድ አንዱነት አለው የሚል ነገር ይጨርብኛለኔ እዚህ ጋር ምንድ ነው በግልጽ የተቀመጡትን ነገሮች አንዳንድ ጊዜ ምንድነ የሚሆነው ብዙ ጊዜ የምንታዘበው ነገር አታስታውስ እንደሆነ እንደም አሁን ነገሮች እንደውም ወደ ቤት ካምፓኒ ከመጡ በኋላ እየበረዱ መጡ እንጂ ብዙ ጊዜ ንትርክ አይልም አንዳንድ ጊዜ ክለቦች ጠቅላላ ጉባኤ ላይ ወስኑ ይወጡና አንዳንድ ጊዜ በስሜት አይነት የሚያደረጉት ነገር አለ በስሜት አይነት ወስነው የወጡና ከወጡ በኋላ ራሳቸው ደግሞ ህጉን ይጣረሱታል ና አንዳንድ ጊዜ ህግን በአግባቡ ሊተረጉም የሚችል የህግ አካል ቢኖር ጥሩ ነው ያልከው ነገር እሱ አሪፍ ነው እንደ ምሳሌ ክል የህግ አተረጓጎምን እናንትንን አንዳንድ ጊዜ ደግሞ እጅህ ላይ ራሱ ዶኩመንቱ እያለኮ ዝም ብሎ ታስቀአንዳንድ ጊዜ ጠቅላላ ጉባኤ ላይ ተመልክተ እንደሆነ አሁን ባለፈው ምርጫ ላይ በተወሰነ ደረጃ ላይ ኢትዮጵያ ቅጣት ጫፍ ላይ ደርሳ ነበረ ጠቅላላ ጉባኤ የራሱ ያጸደቀው ህግ አለ ለምሳሌ ያክል ከምርጫ ጋር በተያያዘ አንድ እጩ ወይም አንድ ተወዳዳሪ ከሶስት ተርም በላይ መመረጥ አይችልም የሚል ደፍነት የተቀመጠ ህግ አለ አራት ነጥብ ግልጽ ነው ያንን ነገር ደግሞ የምታፈርስ ከሆነ ያለው ለቅጣት ሊዳርግ የሚችልበት ሁኔታ እንዳለ በግልጽ የተቀመጠ እጃቸው ላይ አለ ጠቅላላ ጉባኤ ላይ ነገር ግን እንደ አዲስ ተነስቶ ሲከራከሩበት ነበር ይህንን ጉዳይ እንደ አዲስ ተብሎ ታስታውስ እንደሆነ ከዛ በኋላ ጠቅላላ ጉባኤ ምንድን ያደረገው እጁ ላይ ያለውን ዶክመንት በሚሽር መልኩ ነበረ ውሳኔውን የቀለበሰው ስለዚህ ምንድን የተባለው የቀረቡ ጥያቄ እንደ አዲስ እንደገና ይታይለት ያ ምንድነው እጁ ላይ ራስ ጸድቀ ያጸደቅከውን እንትን የሚያፋልስ ነገር ማለት ነው ከዛ በኋላ ሌላ ነገር ተነሳ ታስተውሱ እንደሆነ መሃል ላይ ይፋ ሰዎች ገቡ ምን ተፈጠረው አሉ አልገባቸው ባምበረኛ ስለነበረ ክርክሩ ምን ሲባል ምን ይላል ህጋችን እንዴ ለሶስት ተርም የተመረጠ ስራ አስፈጻሚ በመርጫው ላይ መሳተፍ አይችልም ይላል ስለዚህ ያንን ብቻ አፕሩቭ አድርጉ ነገርን ከዚህ ውጪ ላይ መጥፎ ነገር ይፈጠራል ተባለ ከዛ ተመልሶ አስመራጭ ኮሚቴው ነበረ እጃቸው ላይ ያለውን እንት እንደገና ሲያብራራላቸው ተመልሰው እንደውም ተቃውሞም ነበረ ድጋፍም ነበር በመጨረሻ ላይ ግን ያው ምንድነው ያው ፊፋ ሰዎች ያን ነገር አድርጋችሁ ቢሆን ኖር ነበር የሚል ሐሳብ መጥቷልና እጅ ላይ ያለውንም የመተራ ደምብህንም ዞሩ ብሎ አለማየትና አይተና ያተረጓጉሙን ሂደት አለመረዳት በራሱ ችግር ስለሚፈጥር በዚህ ደረጃ ላይ ያሉት የስፖርት ሰዎች ነገር በጥንቃቄ ላይውት ይገባል ስለዚህ ከዚህ ምክንያት ከዚህም የመልጭ ነው ብዬ ነው ማስባ አንድ አንድ ግዜ እጃቸው ላይ የተቀመጠውን ነገር እንዴት ይተረጎማል በምንስ መልኩ ያንን ነገር አፕላይ ማድረግ ይቻላል የሚለውን ነገር በአገባው አለመረዳትም ሊሆን ይችላል ና እንደ ላይ እንዳስቀመጥ ነው የህግ አተረጓጉሙ በአግባቡ አለመታየቱ ይመስለኛል ከፍተት ይፈጥራል ብዬ እግር ኳስ የህግ ስፖርት ነው እንደምናውቀው ደጋግሜም ስለው እንደነበረው ሁሉም ሴክተሮች ህጋቸውን ማክበር ህጋቸውን ማስከበር አለባቸው የህግ ጥያቄ ያነሳ አካል ወይም ደግሞ ተቋም ካለ በምን መልኩ ሊተዳደር በምን መልኩ ማኔጅ ሊደረግ ይገባል ህጉ ባስቀመጠው ና በህጉ መንገድ ነው መሄድ ያለበት እንደዚህ ደግሞ ትስስሮች ያላቸው እና በተለያየ ተቋማት የሚመሩ ሲሆኑ ደግሞ መስተካከል አለበት አሁን ለምሳሌ በእንግሊዝ ፕሪሚየር ሊግ ላይ ፕሪሚየር ሊጉ አለ የእንግሊዝ እግር ኳስ ማህበር አለ ፕሪሚየር ሊጉ ራሱን የቻለ ካምፓኒ ነው ውድድር ነው የሚያደርገው ተመሳሳይ በዛ ደረጃ የኢትዮጵያ እግር ኳስ ሊግ ካምፓኒ አለ ክለቦች ራሳቸው አምነውበት እና ክለቦች ራሳቸው ተማምነውበት ያወጡት መመሪያ የፈጠሩት ተቋም የራሳችንን ችግር ውድድር ስነስርአት ምናምን በራሳችን እንፈታለን ብለው ያካሄዱት ነው በውድድርና ስነስርአት ላይ ራሳቸው በጣም ጥሩ በሚባል ደረጃ ካምፓኒው አክቲቭ ከሆነበት ጊዜ ጀምሮ ስራዎችን እየሰራ እንዳለ የሚታመን ጉዳይ ነው ሌላኛው ሴክተር ሶርሱ ሴክተር ምንድነው ነው የበላይ በንች ሆኖ የያዘው ደግሞ ኢትዮጵያ እግር ኳስ ፌዴሬሽን ነው ከኢትዮጵያ እግር ኳስ ፌዴሬሽን ጋር የሊግ ካምፓኒው ህግ እንዴት ይሄዳል እንዴት ነው ማሰናሰል የሚቻለው እንዴት ነው ነገሮችን አስተካክሎ መሄድ የሚቻለው የሚለውን እሱም መታየት አለበት አሁን የተጫዋቾች ቴሴራ ጉዳይ የተጫዋቾች ሬጅስተር ማድረግ ጉዳይ ምናምን በክለቦቹ ተይዞ ዝውውራቸው ግን የሚጸድቀው የት ነው እግር ኳስ ፌዴሬሽን ጋር ነው ኢትዮጵያ እግር ኳስ ፌዴሬሽን የሚያስቀምጣቸው ጉዳዮች አሉ ሊግ ካምፓኒው ደግሞ እንደ ውድድር ውድድር በራሱ የሚያስቀምጣቸው የውድድር ሰሌዳዎች የጨዋታ ቀኖች መርሃ ግብሮች የዲሲፕሊን ምናምን ጉዳዮች አሉ እዛ ጋር የሚሰጡ ውሳኔዎችን አልቀበልም የሚል አካል ካለ ወደ ኢትዮጵያ እግር ኳስ ፌዴሬሽን ወደ ተለያ ኢቭን ከዛም አልፎ አለም አቀፍ ተቋማት የምትሄድበት ጊዜ አለ አሁን ይሄ የመጣው የተጫዋቾ ዝውውር የመጠቀሚያ ጊዜ የስኬጁዋል ጉዳይ እንደሆነ በተደጋጋሚ ሲነገር ሰምተናል አደለ ከለገጣ ፎርፌ መስጠት ጋር ተያይዞ የኢትዮጵያ እግር ኳስ ፌዴሬሽንም በዋና ጸሐፊው አቶ ባህሩ ጥላውን እንዲሁም ደግሞ የሊግ ካምፓኒውም ዋና ስራ አስኪያጅ አቶ ክፍሌ ሴፈ በኩል ለተለያዩ መገናኛ ብዙሀን በተለያዩ መንገዶች ስለ ሁኔታው ማብራሪያ ተሰጥቷል የለገጣፎ ለገዳድ እግር ኳስ ክለብም ይህን ጉዳይ አድርጓል እንደው ብዙ የሚነሱ ጉዳዮች አሉ አንዳንዴ መብትህን ስጠይቅ መብትህን ለማስከበር በማቆም ሳይሆን እዛው እየተወዳደርክ ቢሆን ለውድድሩም ጥሩ መንፈስ ነው የምታገኘው ግን ደግሞ ልዙ የምታደረጋቸው ነገሮች ሊኖሩ ይችላሉ ና ህግ አተረጓጎምና የህግ አተገባበራችን እንዴት ነው ሊሆን ይችላል አሁን ለምሳሌ ይሄ ነገር ጠየኩኝ ይሄ ስላልሆነልኝ ይሄ ሆነ ተባለ ሶስት ነጥብ ና ሶስት ጎል ተወሰደበት ይሄ ክለብ እዛው እየተወዳደረ መብቱን ቢል የኔ ሀሳብ አይደለም ብዙ ሰዎች የሚያነሱት ሀሳብ አለ እየተወዳደረ መብቱን ቢ ጠይቅስ ከዛ ደግሞ ምን ይመጣል ሌሎች ኮንሲኮንስ ነው የመጡት በዛ ጨዋታ ላይ ሜዳ ላይ ተገኝቶ የነበረው ክለብስ ድጋሚ ተጫዋች ብትለው ወደ ጥያቄው ተገቢ ነው ተብሎ እንኳን ድጋሚ ተጫዋች ብትለው ለትክክለኛ ጨዋታ ሊያደርግ ይችላል ወይ ገብቷል እንደ አይነት ነገሮች ኪዮሱ በጣም እንትን ይያለ ይመጣልና አሁንም ህግ አተረጓጓማችን የህግ ክፍተቶችን እንዴት ነው ማኔጅ ምናደርገው ችግር ከመጣ በኋላ ነው ህግ አካሄዳችን የምናየው ወይስ ደግሞ ችግሩ ከመምጣቱ አስቀድሞ እነኚህ ነገሮች አሉ እያለን ሁሌ ትራይ ኤንድ ኤረር ነው ትራይ ኤንድ ኤረር ነው የሚሆነው እና ላይፍም እንደዛ ነው አንዳንድ ቦታዎች ላይ ግን ደግሞ ኮንሽስ ሆነ ቀድመ የምትረዳቸው ና ቀድመ የምታዘጋጃቸው ነገሮች አሉና በዛ ደረጃ ነገሮቹ እየታዩ ቢሄዱ ያሉት ጉዳዮች እንደገና የተነሱ ጥያቄዎችን ሞር ፒስፉል በሆነ መንገድ ፈተክ ለሀገሪቷም ለኢሜጇም ጥሩ በሆነ ወይ ቢካሄድ መልካም ነው የሚሉ አስተያየቶችም እንዲሁ ይሰጣሉ ህግ አተረጓጎማችን ላይ የህግ ሰዎች የህግ አካሄዶች በደንብ ገብቶ ቢያዩት የሚል ነው አሁን ደግሞ ፊፋ ያስቀመጣቸው ህጎች አሉ ስለ ትራንስፈር ዊንዶ የተቀመጡ ጉዳዮች አሉ ምናምን ኢትዮጵያ አሁን በብዛት የወዳጅነት ጨዋታዎችን ምናምን በፊፋ ካላንደር እያደረገች ነው አደለ የተጫዋቾች ዝውውርንም በፊፋ ካላንደር መሰረት እያደረገች ነው ደብዳቤዎች ወጥተዋል ከዚህ ቀደም ከሊግ ካምፓኒም ከኢትዮጵያ እግር ኳስ ፌዴሬሽን ምናምን ግን ደግሞ ያለው የህግ አተረጓጎም እንዴት ይታያል የሚለውን የህግ ሰዎች ገብተውበት በትክክል ነገሩ ቢታይና እግር ኳሱን ወደ ሰላማዊ መንገድ ቢሄድ ጥሩ ነው ግን ይሄ ቅርብ ጊዜ የቅርብ ጊዜ ሆኖ እንደ ምሳሌ ያነሳ ነው እንጂ የሚታዩ አንዳንድ ክፍተቶችን የህግ አትረወጎም አንደኛው ሊግ ላይም ሌሎችም ላይ እንደዚህ አይነት ነገሮች ሊፈጠሩ ሴቶች ሊግ ላይም ሊፈጠሩ ስለሚችሉ ተቋማቱ በተለይ ኢትዮጵያ እግር ኳስ ፌዴሬሽን በደንብ አበጥሮ እነኝን ጉዳዮች ከህግ ክፍሉ ጋር እያየ ብሄድ ጥሩ ነው ብቻ ክስ ሲመጣብህ ጠበቃ መጥራትና ጠበቃ መቅጠር ወይም ደግሞ ያለውን ጠበቃ አክቲቭሊ የክስ ቻርጅህን ከመስጠት ይልቅ ህግ አተረጓጉሙ ላይ ቀድመ መስመሮችን አሻሚ የሆኑ ህጎች አሻሚ የሆኑ የህግ ምክንያቶች ካሉ ቀድመ መስመሮቹን እየዘጋ ችግሩ እስከ መግባትህ በፊት ቢሰሩ ጥሩ ነው ብያስባለሁ ምርጫውን አንስታላሌክስ በጣም አልባሌ ንግግሮች የነበሩበት እንደነበር ታቃል የስራ አስፈጻሚ ና ፕሬዚዳንታዊ ምርጫ የምርጫው ቀን ራሱ የነበሩ አንዳንድ አካላት በጣም ራሳቸው የወጡት ህግን ዳሜጅ ለማድረግ ሲንቀሳቀሱ እንደነበር ታቃለ ምናምን ይሄ የሚመጣው ከህግ አተረጓጎም ና አንዳንዴ ደግሞ ደለብሬት የምርጫው ጊዜ በደንብ ያየ ነገር ነው እውነት ለመናገር ከመቀመጫ ተነስተ ከዛ እዛ ድረስ ሌሎችን ለማነሳሳት መሞከር ራስ ፈረመ ያመንክበትን ነገር ግራ ነው የሚቀባ ግን አሁን ቅድም ባልከው ነገር ላይ ህጉ ምን ይላል ሳይሆን ከህጉ ላይ የሆነች አረግ ትመዛለ ያቺ አረግ ለእኔ ያስኬደኛል ብለ ካሰብክ ይሄ ክለብ መጫወት የለበትም በቃ ከተጫወተ ሊያሸንፍም ይችላል ሊሸነፍም ይችላል አንድ ለባዶ ሊሸነፍ ይችላል ሁለት ለአንድ ሊያሸንፍ ይችላል ከዛ በኋላ የእኔ ጉዳይ እንዴት ነው የሚታየው ይሄ ጉዳይ እኮ እንደዚህ ነበር ሊል ይችላል ስለዚህ እኔ አለመጫወቱ ከመዘዘው ሀረግ አንጻር ልክ ነው ነው ምለው የእኔ ሀሳብ አይደለም ብያለው ሚዲያው ላይ የሚነሱ ነበሩ ለማለት ነው ይሄንንም እኮ ሀሳቦችን ለማንሸራሸር ነው እንጂ እና አለመጫወታቸው ልክ ነው ግና ባለመጫወታቸው ያጡት ነገር አለ ሊያስመልሱ ይችላሉ አላቅ ወደድክም ግን የህግ ባለሙያ ክለቦቻችን ያስፈልጋቸዋል እንዲ ቆይተ ቢጫ ካርድ ቀይ ካርድ የህግ ባለሙያ ይዝላል ይህ የቡድን መሪ ስራ ነው የስራ አስኪያጭ አይደለም በቃ እኛ በምን ያህል እኮ ቢጫ ካርድ ነጥባተናል የሚረሳ አንትን አይደለም ግን ምንም አይደለም እኮ አንተ አንድ የህግ ባለሙያ ብትቀጥር የምትከፍለው ብርና የምታገኘው ጥቅም አይገናኝም። ብዙ ነገር ታየዋለ ብዙ ጊዜ አይተ ከሆነ ልክ ነው የሚወጡ እንትን መመሪያዎችን ደንቦችን ምናምን ይደርሱናል እኮ ሲደርሰን ተራስ አድርገ ነው እንጂ አናነበው የማንበብ እንትንም ሊኖር ባለሙያ ኮንኩ ግን ያስገድደኛል አነባለሁ ፋሲልን ያስጠይቀዋል ይሄ ልጅ ቢገባ እንትን ይሏል ብለ አንብበ ከህግ አንጻር ትሟገትበታለ ስለዚህ የህግ ባለሙያ ክለቦቻችን ቢኖራቸው አንዳንዴ የቅድም ፋሲል ሲዘጋ ያለው ነገር ሁን ብሎ ሆን ተብሎ ብለ የዘጋው ነገር እንደዛም ስለሚመስለኝ ነው እና ለምሳሌ አካል አሁን ስለ ምርጫው ተነስቷል ና በምርጫው ያንን ነገር ሳያቁት ቀርቷል ብያል አስበን ተወዳዳሪዎቹም ቢሆኑ አሁን እኛ ግልጽ የሆነትን ነው ለማንም ሳይድ ሳይሆን ግልጽ የሆነ የተቀመጠ ነገር ነው ምክንያቱም የዛ የመተዳደ ደንቡንትንም እኛ ጋም ስላለ ቅጁ ማለት ነው ሶስት ተርም ይልል በ ሶስት ተር ከዛ በኋላ መወዳደር አትችልም ግልጽና ግልጽ እኮ ነው የዛን ሰዓት ሁን ብለህ የሆን ነገር ፈልገ ካልሆነ በስተቀር እኔ በጣም ደሞ የሚያበሳጭ ና የሚያመኝ ፓርት ደግሞ እኮ ሶስት ተርም ስሰራስ ምን ያክል ሰርቻለሁ የሚለውን ነገር አታይም ወይ ነው አንዳንድ ጊዜ ለጉዞ ብለ ወይ ደግሞ የፌዴሬሽኑ አባል ሆነ ብቻ ከብሔራዊ ቡድን ጋር ለመጓዝ ብለ የምታደረገውን እንትን እንደ ትልቅ ነገር ቆጥረ እኔ ትልቅ ነገር ሰርተኮ እንትን ብትል በቃ አንዳንድ ጊዜ እኮ ምን እንደሚባል ፍሌክሲብል የምትለው ነገር አለ በታሳቢ የምታደረገው ነገር ምንም ነገር ሳሰር 12 ዓመት እንትን ብለ እንደ ትልቅ ነገር መቆጠሩ ራሱ አንድ ጊዜ አበሳጫል ሆን ተብሎ የሚደረጉ ነገሮችም ስለሚያመኝ ነው እንደዚህ ወደዛ አለም ሰገድ አንድ ላይ መልስልኝና እኔ አሁን ጉለሌ ክፍለ ከተማ ነው የተመረጥኩት ስመረጥ ማለት ነው ፌዴሬሽኑ ላይ ብገባ በጉለሌ ወይ በአዲስ ከተማ ስገባ ለጉለሌ ክፍለ ከተማ ለአዲስ ከተማ ክፍለከተማ ለመረጠኝ አካል እዚህ ጋ እንድደርስ ላደረገኝ አካል ምን አድርግ ለክልሌ ለወከሌን ክልል ምን አድርግ አመት ስቆይ ይህንን በደንብ እኮ ማሰብ አለብን አስራ ሁለት ዓመት ብዙ ነው እኔ አሁን በጋሻው ባነሱ ሀሳብ ቢያንስ አስራ ሁለት ዓመት ስቆይ አንድ ብሔራዊ ሊግ ላይ የሚሳተፍ ቡድን ልፈጠር ይገባል ወይ ደግሞ እንደው ጥሩ ከሰራ ደግሞ ፕሪሚየር ሊጉ ላይ መጥቶ ክልልህን የሚያሳውቅልህ ክለብ ማምጣት ይኖርብሃል ሁሌም ወደ ስራ አስፈጻሚነት የሚመጡ ሰዎች እዛ ወንበር ላይ ተቀምጠው መሄድ ሳይሆን የሚታይ ነገር ጠባ አርገው ለመሄድ ባነሳው ላይ ለምሳሌ እግር ኳስ እስከሆነ ስራ ፖለቲካውን ቶ የተሾመ በካድሬነት ምናምን መጣውን ቶ ክልሉ ለማስተራ ሳይሆን ክልሉ ላይ ሜታይ ስራ ለመስራት አሁን ነው ላይ ፖለቲካ ሲያሩት ነበር ኳል ነበር ኳል ክልል የኛ ክልል ይላል ምንድነው በቃ እንደሱ አይደለም በቃ አሁን እሱ እየታያቸው ያለው በቃ ፖለቲካ ፖለቲካ ማድረግ ነው እንትሉ ምንም እኮ ያገናኘውም እኮ ከዛ በፊት ግን ምን ህጉ ምን ይላል ህጉ ከጣሰኩልክ ነው እኮ በቃ አንተ ማንም የማንም መፍት መጨፍለቅ የለበትም አቋረጥኩ እንደ ፖንት እንደ እንት ሲያረጉት ነበር እኮ ነበር ወደዛ ለመውሰድ ራሱ አው ዋነኛው ጉዳይ እግር ኳሱን ማቁ ሰዎች እና የፖለቲካ ሹመኞች ሲመጡ እንዲ ነው የሚሆኑ የታወቀ ነውና አንዳንድ እኮ እግር ኳሱን ማያቅ አመራር የክለብ ሀላፊ ሆንና እንዴት በገሌ ክልል በገሌ ክለብ ትሸነፋል የሚል ወቀ ሰዎች አሚን አሰልጣኞች ላይ ደርስ እንደነበር እናቃለን አደለ እግር ኳሱን ካላወቀው ነው እንዲ ምትለው እንጂ እግር ኳስ ወይ መሸነፍ ወይ ማሸነፍ ወያቸው መውጣት ነው በብዙ ስኬቶች መል መሸነፍም ሊኖር ይችላል ና አንድ እሱ ነው ሁለተኛ መመዘኛ ምንድን ነው ክልሎች ወኪላቸውን ሲልኩ መመዘኛቸው ምንድን ነው ትልቁ ጉዳይ ይሄ ነው አንድ ወኪል ተላከ ስራ አስፈጻሚ ላይ ለክልሉ እግር ኳስ ምን ተባረከ ትሬኒንግ ሰጠ የህፃናትና ታዳጊዎች ማሰልጠኛ ማከል እንዲቋቋም አደረገ በከተማ ውስጥ የሚደረገ የእግር ኳስ ውድድር ከፍ እንዲል የሚዲያ ሽፋን እንዲያገኝ ትኩረት ተደረገ መልማዮች ስካውት የሚያደርጉ የክለብ ኃላፊዎች የክለብ ተጫዋቾች የእግር ኳስ ኤጀንቶች ወይም ደግሞ በጣም ይቅርታ ለቃሉ ደላሎች ነው የተለመደው ገር ሀገር የእግር ኳስ ሚዲተርስ ወይም ደግሞ ደላሎች በተለመደው ቃል ልጥረው ብዬ ነው በጣም ይቅርታ እነሱ መተው ታለንት እንዲያዩ ምን እድል ፈጠረ ዝም ብሎ ይመጣል ቁጭ ይላል አሌክስ እንዳለው ጉዞ ካለ ጉዞ ላይ ያቺ የምትጣል ዶላር አለች ሀምሳምቱን መቶም ዶላር እሷን ይወስዳል ከዛ የለም በጣም ደግሞ እንደዚህ ስትል ሁሉንም በአንድ ላይ አጨፈልቅም የተከበረ ስራ የሚሰሩ ሁሌም ለጥሩ ነገር የሚታትሩና እግር ኳሱን ለማሳደግ የሚለፉ ሰዎች አሉ እና እነሱንም ልታከብር ትችላለ ከዚህ ቀደም አሌክስ እንደምታውቀው እንደነ አቶ ብርሃኑ ከበደ በኢትዮጵያ እግር ኳስ ላይ እንደነ አቶ አፎወርቃየ ላይ የአዲስ አበባ እግር ኳስ ላይ የነበሩት ሰዎች ጥሩ የሚባል ስራ ሰርተ የተሻለ ነገር ሰርተዋል ሌሎችም በርካቶች እነሱ መስራ ባይችሉ ገንዘብ እንዲገኝ መንገድ እንዲከፈት በርካታ ስራ ሰርተው ና እናመሰግናቸዋለሁ አሁንም እየሰሩ ያሉ ላባቸውንም ደማቸውንም የሚከፍሉ ሰዎች አሉ እንደና ኢንስትራክተር ሰውነት ቢሻው አቋም ላይ የጸና አቋም በመያዝ የተለያዩ ነገሮች እንደነበሩ እናቃለን እና ሚሰራ ሰው ነው የሚያስፈልገው ሚሰራ ሰው ባለ ቁጥር ደግሞ ህግ አተረጓጎሙም እየገባክ ነው የምትሄደው ለመስራት እስከምጠርስ ቮለንትሪ ነው አደለ ቮለንትር እስከሆንክ ድረስ ቮለንትር ስራውን ሰርተ ምትወደውን ምችለውን ሀላፊነት ወስደ ዝንብልህ አይደለም ፍስ አድርገ ምትወስደው ወይም ስለተጫነብ ሳይሆን በጋሻው ታለንቱ ፍላጎቱ ምንድን ነው የሚችለውን ይወስድና በሚችለው በአቅሙ ልክ ሬዲ ሜድ የሆነ ስልጣን ተሰጥቶት መሰራት አለበት አለበለዛ ስልጣኑ ይሰፋና አንተ እየጠበብክ ስልጣን እየሰፋ ሲሄድ ክፏታ እናግሩኝ ና ከባድ ነው የሚሆነው ለማንኛውም እንደዛ ነው የሚሆነው እና ሌላው ደግሞ ምንድን ነው አንዳንድ ጊዜ ያልተለመደው ስፖርት አንቺስ ደግሞ ነው በቃ ልዩነቶችን በውይታ ያለመፍታት ባህልም አልተለመደም ለምሳሌ ያክል ጫፍና ጫፍ ሆነ ትወነጃጀላለህ ለምሳሌ ክል ቀላል እኮ ነገር ነው ጉዳይ የሚመለከተው ጋር ልቁጭ ቢል አሁን እንደቀላል ታየ እንጂ ቅድም ፋሲል ብሎታል ቀላል ነገር አለ ለምሳሌ ክል ይሄ ነጥብ ተነጥቆ ለመቻል ተሰጥቷል አይደለም አሁን ይሄን ነገር እንዴት ነው የምትመልሰው አሁን ተመልሶ ጥያቄ እያቀርባለ ይሄ ጫወታው እንዲደገምለት ና ነጥቡ የተሰረዘበት እንዲመለሰለት እየጠየቀ ነው ለገጣሁ አይደለም እንዲ ከዛ በኋላ ስ ነጽብ የተሰጠው ስ መቻልስ ይህን ነገር በአሁንት አይነት ይቀበሏሉ ነገሮች እየሰፉ ነው ይመጡት ይሄ ነገር ካልተመለሰልን ደግሞ ድጋሚ ማልጫወትም እያለ ነው አለ ለገጣፉ ስለዚህ እነዚህ ነገሮች ቀላል አይደሉም እየሰፋ እየረዘመ ይመጣና የሊግ ፎርማት ያበላሽዋል ለምሳሌ አክል ኢትዮጵያ እግር ኳስ ፌዴሬሽን በኋላ ጻፊ በኩል ቅድም በፋሲል እንዳለው በተለያየ መንገድ ያለው ነገር ትክክል እንዳልነበር እየገለፀ እየገለጸ ነው ሊ ካምፓኒው ደግሞ በዛ ደረጃ ላይ እንደዛ ከሚሆን ግን እነዚህ ሶስት ባለ ጉዳዮች የተባሉት አካላት ከመግለጫ ጋጋታው በተሻገረ መልኩ ቀርቦ ተነጋግረው ሶልቭ ማድረግ የማይቻልበት ምክንያት ምንድነው እየሰፋ ሁለተኛው ሳምንት ጨዋታ እየመጣ ነው ይሄኛ ቡድን ይሄ ካልተስተካከለኛል አልጨዋትም ይያለ ነው ያኛው ደግሞ የምጫወቱ ደግሞ ቻንስ ያለው ቡድን ደግሞ ነጥብ ይፈልጋል አሁንም አይደል እኔ ተሟሪች መጥቻለሁ ሶስት ነጥቡን ይገባኛል እያለ ነው ስለዚህም ትክክል እኮ ነው ተጋጣሚ ቡድን እኮ የተሰጠው ያለው ትክክል ነው አንድ ተጋጣሚ ካልመጣለ ሶስት ነጥብ ያገኛል የሚለው ክሊርሊ ተቀምጧል ነገር ግን ይህን ነገር እየሰፋ እንዳሄድ እንዳልኩ ማዶ ለማዶ ተቀምጠ መግለጫ ከመስጠት በሰከነ መልኩ ቁጭ ብሎ እንዴት ነው መደረግ የነበረበት ግልጽ ነው ኩመቸም ሰሆነ ማትግባባው ነገር የለም በግልጽ የተቀመጠ ነገር ነው አለ ይጻፈ ነገር ነው ማነበው ነው ነገር ነው ጮርቀት ላይ አላነበም ስለዚህ የተቀመጠው ነገር ይሄ ነው በዚህ መልኩ ይሄ ይሄ አለ በለ ተከለኛ ዳኝነትን ሰጠ ከዛውል አግባብ ያለው መግለጫ መስጠትም ይቻላል ካለ በለዛ ነገሮች እንደዚህ ትጓተትና ያሉት ልዩነቶችን እናቃለን አለ ባለፈውም የሆነ ልዩነት ተፈጠ አሁን ምርጫው ጋር ነው መጣው በመርጫው ዋዜማ የሊ ካምፓኒው የሰጠው መግለጫ ነበር ኢትዮጵያ ግርኳስ ፌዴሬሽን በተመለከተ አይደለም ስለዚህ በዛ ደረጃ ላይ የተወሰነ መቆራቆሶች እንደነበሩ እናቃለን ግልጽ ባይወጣም ኦፊሻሊ ባይነገርም በሁለቱ መካከል ሻካራ ግንኙነት ተፈጥሮ እንደነበር እናስታውሳለን ምርጫው ከተካሄደ በኋላ ነገሮች ቢበርዱ ያ ነገር አለ አሁን ደግሞ ይሄ እየተጨመረበት ሲሄድ ነገም ሌላ ነገር ይመጣና ነገሮች የበለጡ እንደውም አንድ ነገር ማስታውሰው ነገር አለ ከሰጡት ላይ ወደ ሰፊነትን እንደንት መቁጠሪያ ያስፈልግም ማለት ምንድን ነው ትግስታችን አልቋል አይነት ነገር ነው ለእኔ የሚሰጠኝ ሴንሱ አይደለም ይሄ ነገር ምንድን ነው የሚያሳየ ኔክስት አንድ ነገር ቢመጣ ነገሮች የበለጠ እየተቆላለፉና እየከረሩ ስለሚመጡ እነዚህ ነገሮች ከመባባሳቸው በፊት ጉዳዩ የሚመለከታቸው አካላት ከነ ደግሞ ቅድም መነሻ እሳችን ላይ ነው የህግ አተረጓጉሙ ምን ይላል በግልጽ የተቀመጠ ነገር ከሆኑ ነው የማያሻማ ነገር ስላለ በዚህ ነገር ላይ ተነጋግሮ ሶልቭ ማድረግ ይቻላል እንጂ ዳርና ዳር ሆኖ እንዚ ነገሮችን ማባባስ የተሻለ ነገር አያመጣም ለስፖርታችን የሚል አሳባለ አዎ የእኛ ፕሮግራም ፎርማት የእኛ ኤዲቶሪያል ሰገድ የበጋሻው የኔ ሀሳብ እንደ ሀሳብ ሊለያይ ይችላል ግን አዝዳይንድ ኦፍ የፕሮግራማችን ኤዲቶሪያል ፕሮግራሙን ስናቋቋመውም ተግባብተን ያቋቋምንበት ዋነኛው ጉዳይ መፍትሄ እንዲመጣ ነው ትልቁ ጉዳይ መፍትሄ ነው ማንንም መወንጀል አንፈልግም መነጋገር የሚፈልግ አካል ካለ በራችን ክፍት ነው እንዲህ አላችሁ ብላችሁ ብዙ ጥርስ ነግሳችሁብናል ችግር የለውም እውነት ሁሌም ከፊት ስለሚሆን ነው እና ነገሮች ሶልቭ አድርጎ በጣም በመነጋገር ወደ መፍትሄ መምጣት ነው እግር ኳሱ ላይ ጥርስ መነካከስ ቂም መያያዝ ምናምን የተማያደርስ ነው ከአቶ ጊዜ ጀምሮ ነብሳቸውን ይማራውና ያው እንግዲህ ዘመናዊ እግር ኳስ ከሳቸው ጊዜ ተነሳ ብዬ ስለማስብ ነው በግሌ በኢትዮጵያ እግር ኳስ ታሪክ ውስጥ እና ከዛ ጊዜ ጀምሮ እየተገፋፋ እንዲ እየተጓተትክ ነው እና ይሄ ክፋት ደግሞ ሄዱ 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 የሰለጃ አንጥላ እኔ ያሳካውት ነገር እንትና ይብል ብለ ቤተክርስቲያን የሰለጃ አንጥላ ቡድኑ ይሸነፍ ብለ እስከ ማስገባት የሚደርስበት አካሄድ ነው ያለው በጣም ማይሆን ነገር ነው እየተሰማ ያለው እና ያ ነገር ቢቀርና ሶልቭ ተደርጎ ወደ መፍትሄ ቢካሄድ ነው እግር ኳስ ሰላማዊ ስፖርት ነው ይህንን ሰላማዊ ስፖርት ሌላ ቀለም አትስጡት እነ ጣሊያን እኮ በ990 በ2000 መጀመሪያ በእግር ኳስ ምክንያት የመጨረሻ መከራ ውስጥ ገብተው ነበር አደለ ኢቨን ፓርላማ ውስጥ የገቡ ነውጠኛ የእግር ኳስ ደጋፊዎች የሀገሪቱን ስፖርት የሀገሪቱን ፖለቲካ ሲበጠብጡት ነበር መንግስትም እንደዚህ አይነት ጉዳዮች ላይ በደንብ ትኩረት አድርጎ አይቶ እግር ኳሱ የሰላም መድረግ እንዲሆን አቅጣጫ ማስቀመጥና መንገዶቹ በሰላም የሚፈቱበት ነገር መሆን አለበት እና ምድነው የእናቴ መቀነት አደነቃቀፈኝ ምክንያቶች ሁሌም ለመበጣበጥ ምክንያት ባይሆኑ ጥሩ ነው ሚዲያው ላይም ሁሌ የሚነሱ ነገሮች አሉ እና ሳይድ ሳይሆን ወይ ቢያሳዩ ሚድል ኦፍ ዘሮድ ነው አይደል የሚዲያ ዋነኛው ባህሪ መሀል ላይ ቆመክ ነው ሁለቱንም ባላንስ እያረክ መሄድ ያለብ አለበለዛ ከባድ ነው የሚሆነው ና ቢታይ መልካም ነው ለማለት ነው ምናልባት እንደ ዜና ብናደርገው ኢትዮጵያ እግር ኳስ ፌዴሬሽን ባለፈው የኢትዮጵያ ስፖርት ጋዜጠኞች ማህበር ባለፈው ቅዳሜ ጠቅላላ ጉባኤውን አድርጎ አዲስ ስራ አስፈጻሚ አባላትን መምረጡም ይታውሳል አቶ ኗ ይመር የእግር ኳስ ጋዜጠኞች ማህበሩ ፕሬዚዳንት ሆነው በድጋሚ ተመርጠል እሱን ለመግለጽ ነው እኔ ቅድም አለም ሰገደ አንስቶታል እግር ኳስ ሰላማዊ መድረክ ነው ስፖርት የሰላም መድረክ ነው አንተ 90 ደቂቃ መቶ ደቂቃ ተባጥሰ ተቃቅፈ ተሳስመ ነው የምትወጣው። ቀይ ካርድ በቀይ ካርድ ተስ ተጣቁ ተቃቅፈ እዛ ውጪ ተገናኝተ ሻይቡና ብለን ነው መጥቶ ስለዚህ እነዚህም ሶስቱ አካላት ይህንን የሰላም መድረክ ለማምጣት ተቀራርቦ መወያየት አለባቸው የሚባለውን ነገር በደንብ ሊሰመርበት ይከባል ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት እስም በማስቀደም 61 አንድ ላይ ቴክስት ማረክ ትችላላችሁ በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከንግድ ባንክ ተጫዋች ከነበረው ሸዋረጋ ደስታ ጋር የደረገውን የመጨረሻ ክፍል ቃል ምልስ ተካትለን ተመልሰን እንመጣለን ሁሉ ስፖርት ሚቲንግ እናንተን ያስማና አምስት የስኬት አመታትን አሳልፎ እና ሆዚ ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድርጅታችን ሁሉንም አይነት ስፖርታዊ ጨዋታዎችን ጫኳስ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ትላለቅ ወደዎችን ምርጥ ምርጥ ጉርሾች ና ሰፋ ያለ የማሸነፍ እድልን ይዞ እስከ 300000 ድረስ ኑንሸል ይላል ከሁሉ ስፖርት ጋር የደገፉ ያረዱ ያሸንፉ